ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል። አወል ስሪንቃ ዩቲዩብ ቻናል አወል ስሪንቃ ዩቲዩብ ቻናል ያው እንደተለመደው ግብርናን በዝ አድርጎ የሚሰራ ሌሎችን ሐሳቦች ለባለቤት በመተው በግብርና ላይ ብቻ ትኩረት አድርጎ የሚሰራ ባገራችን ብቻኛው የግብርና ዩቲዩብ ቻናል ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ የወደዳችሁትን ደግሞ እንደዚሁ ላይክ ካደረጋችሁ ለጓደኞቻችሁ ሼር በማድረግ የዚህ ቻናል መጠናከር የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል። አወል ስሪንቃ ዩቲዩብ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናል ያው እንደተለመደው በማሳ ላይ ያሉ አንዳንድ የግብርና እንቅስቃሴዎችን እየዳሰሰ የሚያቀርብ ቻናል ከመሆኑ አኳያ ዛሬ ደግሞ ይጀላችሁ የመጣሁት ያው የስሪንቃ ግብርና ምርምር ማዕከል በወጣት ተመራማሪዎች ታጅቦ እየተንቀሳቀሰ ያለ የምርምር ማዕከል እንደሆነ ከዚህ በፊት ገልጬላችኋለሁ እና ይሄንን በሚያሳይ መልኩ እዚህ የስንዴ የቆላ ስንዴ ማልማት እንቅስቃሴው ላይ የነዚሁ ወጣት ተመራማሪዎች ተሳትፎ እጅግ በጣም ቦልድ እንደነበረ የሚያሳይ ነገር ነው ዛሬ ይጀላችሁ የመጣሁት። የሚገርመው ነገር ወጣት አርሶ አደሮችም በዚህ ስንዴ ልማቱ ላይ መሳተፋቸው፣ በወጣት ተመራማሪዎች መታገዛቸው፣ እንደዚሁም ደግሞ ማዕከሉ በወጣት ተመራማሪ ዳይሬክት እየተደረገ ይሄ ስራ በስኬት እንዲጠናቀቅ በጣም መሰረት የሆነ ነገር ኮንትሪቢዩት ሲያደርጉ እንደነበረ የሚያሳይ ነው እና እንደዚሁ ይህንን እንቅስቃሴ የሚያሳይ ነገር ነው ዛሬ ይዤላችሁ የመጣሁት። እንግዲህ ወጣት ተመራማሪዎችን ማበረታታት ችግር ካለ ችግራቸውን ቀርፎ ጠንካራ ሆነው ኮሚትድ ሆነው እንዲቀጥሉ ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባል ብዬ የእነሱ የሚሉትን ጋብዛችኋለሁ። እንግዲህ እንዲህ እያለ የአወል ስሪንቃ ዩቲዩብ ቻናል ዘገባው ይቀጥላል ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ የወደዳችሁትን ደግሞ እንደዚሁ ለጓደኞቻችሁ ሼር በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል አወል ስሪንቃ ዩቲዩብ ቻናል። ስለሆነም ይህንን ቪዲዮ ተከታተሉ። እኔ ከወዲሁ እሰናበታለሁ። ሁላችሁም ባላችሁበት ፈጣሪ ሰላምና ጤናችሁ እንዲጠብቅላችሁ ይመኛል አወል ስሪንቃ ዩቲዩብ ቻናል። ያልኳችሁ የስሪንቃ ግብርና ምርምር ማዕከል እዚህ ቆቦ ወረዳ ላይ እንደዚህ አይነት የስንዴ ልማት ስራዎችን እየሰራ እንደሆነ ቅድም ዘግቤላችኋለሁ። የስሪንቃ ግብርና ምርምር ማዕከል ቅድም እንዳልኳችሁ በርካታ የሆኑ ወጣት ተመራማሪዎች ያሉበትና በወጣት ተመራማሪዎች የተሳካ ስራ እየሰራ ያለበት ሁኔታ እንዳለ ቅድም ገልጬላችኋለሁ። ከዚህ ባሻገር ተመራማሪዎች ብቻ ሳይሆን የማዕከላችንም ዳይሬክተር እጅግ በጣም ወጣት እና የደን ተመራማሪ ነው። እዚህ ላይ ያለው ስኬት እንግዲህ የሁሉም ትብብር ነው እና ከላይ በመሆን ደግሞ እንደዚሁ በወጣት እየተመራ ማዕከላችን ትልቅ ሰክሰስ ላይ እንዳለ ከዚህ በፊትም ገልጬላችኋለሁ። አሁን እዚህ ላይ የተሰሩትን ስራዎች ለዚህ ስራ መሳካት ከላይ ቁልፍ ሆኖ ሲያስተባብር የነበረ የማዕከላችን ዳይሬክተር ነው። ራሱን ያስተዋውቅና እዚህ ላይ የሚሰራውን ስራ በተወሰነ ደረጃ ሃይላይት ይሰጠናል። በሚቀጥለው ዓመት እንደዚሁ እንደ ማዕከል ምን የታሰበ ነገር አለ ይህን ለማስፋት? አሁን በአማራ ክልል 13,000 ሄክታር ብቻ ነው እንደ ለማ የተነገረውን። ይሄ ከክልሉ ካለው ስፋት ካለው የውሃ ሀብት አኳያ ገና በጣም ጅማሮ ላይ ነው እና ይህንን እንደ ማስፋት የክልሉ ኮንትሪቢሽን በቀጣይ ዓመት ምን ይመስላል የሚለውን ራሱን በማስተዋወቅ ይጀምርልናል። እሺ፣ አመሰግናለሁ። ያው ተወው እንዳስተዋወቀው ስሜ ገዛኝ ጌታቸው ይባላል። የስሪንቃ ግብርና ምርምር ማዕከል ዳይሬክተር ነኝ። ዛሬ እዚህ የምታዩት በራያ ቆቦ ወረዳ ላይ የጎለሽ ቀበሌ ወይም 035 ፕሮጀክት ላይ ከቆቦ ጊራና ፕሮጀክት ጋር በመሆን ወደ 50 ሄክታር የሚሆን የስንዴ ማስፋት ስራ ነው የሰራ ነው። ይህ የቆላ ስንዴ ማስፋት ስራ እንግዲህ በሀገር አቀፍ ደረጃ እቅድ ተይዞለት ከላይ ወደታች የወረደ ስራ ሲሆን ይህም አገራችን እስካሁን እያስገባ ካለው ከ1.6 ሚሊዮን ሜትሪክ ቶን በላይ የስንዴ ምርትን ለማስቀረት ታስቦ እየተሰራ ነው። ይህ ማለት ምንድነው? በገንዘብ ደረጃ ስንተምነው ከግማሽ ቢሊዮን ብር በላይ ቢያንስ የውጭ ምንዛሬን ያስቀርልናል ወይም ያድንልናል የምንለው እሳቤ ነው። ከዛ ውጭ በተጨማሪ ደግሞ በአካባቢያችን ያሉት የዱቄት ፋብሪካዎችንም እንደዚሁ በጥሬ ዕቃነት ወይም በዱቄት እንዲያመርቱ የሚያደርግ የምርት ሂደት እንድናገኝ የምናደርግበት ስራ ነው። ከዛ በተጨማሪም እንደ ስሪንቃ ግብርና ምርምር ማዕከል ደግሞ በአለን የስራ
ቀጠና ላይ በሶስቱም ዞን ነው የምንሰራው፣ በሰሜን ወሎ፣ ደቡብ ወሎ እና ኦሮሚያ ልዩ ዞን። በተለይ እስካሁን በሚታወቀው የስንዴ በደጋማው አካባቢ ነው። ነገር ግን አሁን ባለው ሂደት የቆላማ የመስኖ መሬቶቻችንን እየተጠቀምን እንደዚህ እንደምታዩት ያማረ ስንዴን እናመርታለን ብለን እናስባለን። እዚህ በጎለሽ ቁጥር 35 ላይ ከ72 በላይ አባወራዎችን ያሳተፈ የማስፋት ስራ ነው የተሰራው። ዝርያውም ቀቀባ ይባላል። በሄክታር እንግዲህ ከ30 እስከ 40 ኩንታል ያስገኛል ተብሎ ነው የሚጠበቀው። የተለቀቀው በቁልምሳ ግብርና ምርምር ማዕከል ነው። ነገር ግን እኛ የማላመዱን ስራና እዚህ አካባቢ መሆን እንደሚችል ያሳየንበት ሂደት ነው ያለው። በተጨማሪም በቆቦ ንዑስ ግብርና ምርምር ማዕከል ላይ የተለያዩ የምርምር ስራዎችን እንሰራለን። ከዚህም ውስጥ የተባይና በሽታ ቅኝት ስራዎችን እየሰራን ነው። የውሃ ማጠጫ ጊዜን የመወሰን፣ የተለያዩ የማዳበሪያ መጠኖችን መወሰን፣ ከዛ ተጨማሪ ደግሞ የዘር ወቅት በተለይ ይሄ የቆላ ስንዴ የሞቃታማ ጊዜውን አይፈልግምና ሊመክን ስለሚችል በቀዝቃዛ ወቅቶችን መፈለግ ስላለበት እነዛ ቀዝቃዛ ወቅቶችን ለማግኘት ደግሞ የዘር ወቅትን መወሰን ስላለብን የእሱንም የምርምር ስራ እንደዚሁ በጎን በጎን እየሄድን ነው። ከዛ ውጭ ደግሞ ሌሎች የማይክሮ ኒውትረንቶችን የኦሚሽን ትሪያል እዚሁ እየሰራንበት ያለ ነው እና ከኳሊቲ አንጻር ከዳቦ እና ሌሎች ንጥረ ነገሮችን መያዝ ካለበት የኳሊቲ አንጻር እንደዚሁ ምርምር እየሰራን ነው። ወደፊት እንግዲህ ያሰብነው ምንድን ነው፣ ይህንን ዘንድሮ በማስፋት ደረጃ እዚህ ከቆቦ ጊራና ጋር እንዳልኳችሁ ራያ ቆቦ ላይ ነው ያለ ነው። ቀጣይ ግን በሰሜን ወሎ ሌሎች ቆላማ ቦታዎች ላይ እንደዚሁም በደቡብ ወሎና ኦሮሚያ ልዩ ዞን የማስፋት ስራዎችን እንሰራለን ማለት ነው። በተጨማሪም ሌሎች የሙቀት የሚቋቋሙ የስንዴ ዝርያዎችን እና በመልካ ወረርም እንደዚሁም በቁልምሳ የተለቀቁትን የቆላማ ስንዴዎችን እንደዚሁ አላምደን ሌሎች ተጨማሪ ከቀቀባ የተሻሉ ዝርያዎችን እንደዚሁ የምናስለቀቅበትና የምናሰፋበት ሂደት ይሆናል ማለት ነው። በጣም ጥሩ በጣም ጥሩ። ግን ቅድም አሁን ሶስቱንም ዞኖች የተጋበዙ ነበሩ፣ ከሰሜን ወሎ፣ ከደቡብ ወሎ እና ከኦሮሞ ብሔረሰብ ዞን እና ሳናግራቸው ይህንን ለማስፋት ትልቁ ችግራችን ዘር አቅርቦት ችግር አለ። እንግዲህ የስሪንቃ ግብርና ምርምር ማዕከል ለሁሉም አካባቢ ዘር ማቅረብ ኃላፊነት የለበትም። ነገር ግን እነዚህ አካባቢዎች ይሄ አሁን 13,000 ሄክታር በቀጣይ ዓመት እንዲሰፋ የዘር አቅርቦት ችግሩን ምንድን ነው የሚመክሩት እንደ ምርምር ማዕከል? እንደሚታወቀው የስሪንቃ ግብርና ምርምር ማዕከል በ1979 ሚያዝያ 1 ዓመተ ምህረት የተቋቋመ ነው። ነገር ግን ሲቋቋም ሰሜን ወሎን፣ ደቡብ ወሎን እና ኦሮሚያ ልዩ ዞን ያሉትን የግብርና ችግሮችን ይፈታል ተብሎ ነው። በተለይ ደግሞ በሰብል ቴክኖሎጂ አቅርቦት ዳይሬክቶሬት የመነሻ ዘሮችን በማውጣትና ከ60 በላይ የተለያዩ ዝርያዎችን በማስለቀቅ በሀገር አቀፍም ደረጃ አንጋፋው ማዕከል ነው። ነገር ግን ይህንን ሲያደርግ በሰብል፣ በደን፣ በአፈርና ውሃ፣ በእንስሳት፣ በቴክኖሎጂ ብዜትና እንደዚሁም በማህበራዊ ምጣኔ የግብርና ምርምር ዳይሬክቶሬቶች ስር ቴክኖሎጂ ማውጣት፣ ማፍለቅና ማላመድ ዋነኛ ስራዎቹ ናቸው። ከዛ ባለፈ ደግሞ ለአርሶ አደርና ለባለድርሻ አካላት የመነሻ ዘር ነው መስጠት የምንችለው እንጂ ሙሉ በሙሉ የዘር አቅርቦት ችግሩን ማዕከሉ ይፈታል ብለን አናስብም። ነገር ግን ይህን የሚያደርገው ምንድን ነው፣ የግብርና ቢሮ፣ ዩኒቨርሲቲዎች፣ የአማራ ምርጥ ዘር፣ ሌሎች የዘር አምራች ማህበራት እንደዚሁ እየተዘጋጁ እነሱ እያባዙት ለሌላው ላልደረሰው አካባቢ በዘር ምንጭነት ማገልገል ይችላል። ከዛ ውጭ ግን የዘር ጥራቱን ጠብቆ እንዲሄድ የዘር ኳራንታይን ጋር በመተባበር የውስጥ የላብራቶሪ ፍተሻ ስራውን እኛ እንደ ማዕከል ደረጃ መስራት የምንችል መሆኑን ያው በዚሁ አጋጣሚ መናገር እፈልጋለሁ ማለት ነው። እሺ፣ በጣም አመሰግናለሁ። ያው እናመሰግናለን። አኳያ አሁን ያለው ጅማሮ ምን ይመስላል፣ እንደ ምርምር ማዕከልስ በቀጣይ አመት ምን የታሰበ ነገር አለ የሚለውን ራሳቸውን በማስተዋወቅ ይገልጹልናል። አመሰግናለሁ። ስሜ ንጉሴ ስዩም እባላለሁ። ስሪንቃ ግብርና ምርምር ማዕከል የማህበራዊ ምጣኔ ሀብት እና ግብርና ኤክስቴንሽን ዳይሬክቶር አስተባባሪና የኤክስቴንሽን ተመራማሪ ነኝ። እንግዲህ በዚህ አመት በስፋት እንደ ሀገር አቀፍ ደረጃ በመንግስት ትኩረት ተሰጥቶት ስንዴን በሀገር ውስጥ የመተካት ከውጭ የምናስገባውን ስንዴ በሀገር ውስጥ የመተካት ስራ ታቅዶ እየተሰራ ይገኛል። ከዚህ ውስጥ የስሪንቃ ግብርና ምርምር ድርሻ በ 50 ሄክታር አካባቢ በስንዴ ማልማት በቆላ ስንዴ ማልማት ስራ ነበር የታሰበው። እንደታሰበው በአሁን የምንገኝበት አካባቢ በቀቀባ የተባለ የስንዴ ዝርያ ቆላማ አካባቢዎች እጅግ ውጤታማ የሆነ ከ30 እስከ 40 ኩንታል ምርት የመስጠት የሚችል የስንዴ ዝርያ ነው። ይህን ዝርያ እንግዲህ በእኛ ማዕከል ታግዞ እና በሌሎች ሀገር አካላት ተቀናጅተውበት በ
23 ሄክታር አካባቢ የሚጠጋ ስንዴ ያልምተናል። በዚህም ወደ 72 አካባቢ የሚደርሱ አባወራዎችን ተጠቃሚ ያደረገና ለቀጣይ ተሞክሮ ሆኖ ሊሰፋ የሚችል የስንዴ ልማት ነው ያካሄድ ነው። እንግዲህ በቀጣይ ይህን አጎራባች ሌሎች ዞኖችን በስሪንቃ ምርምር ቀጠና ስር የሚገኙ ሰሜን ወሎ፣ ደቡብ ወሎ እና ኦሮሚያ ዞን በስፋት እንዲሄድ የማድረግ ስራ በተለያዩ ኢቨንቶችን በማዘጋጀት በመስክ ቀን ተሞክሮዎችን እንዲወስዱና በእነሱ አካባቢም የእነሱን አርሶ አደሮች አምጥተው የልምድ ልውውጥ እንዲወስዱና እንዲቀመርና በስፋት የማድረስ ስራ እንሰራለን። በዚህ አመት ግን እጅግ ውጤታማ ነው ብሎ መውሰድ ይቻላል። ካለው ቴክኖሎጂ አኳያ በዚህ አካባቢ በዋናነት ይመረት የነበረው ሽምብራና ሽንኩርት ነበረ። ግን አሁን እንደ ሮቴሽንም እንዲጠቅም በማሰብ የፉድ ሴኩሪቲንም ከማረጋገጥ አኳያ ስንዴን ያስገባንበት ሁኔታ አለ። በቀጣይ ሌሎች አማራጮችን ይህ አሁን ካስገባነው የቀቀባ ስንዴ በተጨማሪ ሌሎቹንም ዝርያዎችን የመፈተሽና ሌሎች አግሮኖሚክ ፕራክቲሶችን የማስገባት ስራ እንሰራለን ማለት ነው። እንግዲህ ያለው እንትን ይሆን ማለት ነው። አመሰግናለሁ። ግን ቅድም የተለያዩ ከሶስቱም ዞኖች የተጋበዙ እንግዶች ነበሩና እነሱን ሳናግራቸው ከዚህ የበለጠ ማስፋት ይችል ነበረ፣ የውሃው ፖቴንሻል ነበረ። ነገር ግን እንደ ትልቅ ችግር ያነሱት የዘር አቅርቦት ላይ ነው እና ያው ቅድም የማዕከሉም ዳይሬክተር አናግሬ ነበር። የስሪንቃ ግብርና ምርምር ማዕከል ለሁሉም አካባቢ የዘር አቅርቦት የሚሰራበት ሁኔታ አቅምም የለውም እና እንደ ኤክስቴንሽን ወይም ደግሞ እንደ ምርምርና ስርጸት ግን ምንድን ነው ለእነዚህ አካባቢዎች ምን አይነት መፍትሄ ሀሳብ መጠቆም ይቻላል? አሁን ከዘር አቅርቦቱ ጋር ተያይዞ። እሺ፣ አመሰግናለሁ። ምናልባት ከዘር አኳያ ትልቁ ችግራችን የነበረው በዋናነት በቆላ ስንዴ ውጤታማ የነበሩ ተሞክሮ የነበረው በአዋሽ ባሌና ወደ ኦሞ ባሌ አካባቢ ወደ አፋር አካባቢ በስፋት ተሰርቶ ነበር። ይህም ሆኖ ግን ገና አዲስ እንደመሆኑ ባለው የታሰበውን ያህል ዘር ማግኘት አልተቻለም በስፋት ክልሉ ካቀደው አኳያ። አሁን በቀጣይ የሚሆነው ምንድን ነው? የዘር ቁጥጥር እና ኳራንታይን ቡድን ይህን ክትትል አድርጓል በወቅቱ። ከዚህ በኋላ ባለው ይህን እንደ መነሻ ዘር በመጠቀም ጥራቱን የጠበቀ ዘር ማምረት ይቻላል። ከዚህ በስፋትም ይህን ጥራቱን የጠበቀ ዘር ተደራሽ ማድረግ ይቻላል። በሌሎች የመስኖ አመቺ በሆነባቸው ቦታዎችም ይዞ መሄድ ይቻላል፣ ይህን ዘር ተጠቅሞ ማለት ነው። ኦኬ። ስለዚህ ይህን የዘር ጥራቱን በማሻሻል በሚቀጥለው ይህንኑ እንደ ዘር ተጠቅሞ የማስፋቱን ስራ እንደ ምርምር ማዕከል ይሰራል ማለት ነው። አዎ፣ ቀጣይ በስፋት ተደራሽ ለማድረግ አዲስ እንደመሆኑ ሌላ የዘር ምንጭ አይኖረንም፣ ይህን ጠብቀን እንሄዳለን። ሌሎች ዝርያዎችንም የማላመድ ስራ ግን በቆቦ ንዑስ ማዕከልም እያካሄድ እንገኛለን። እስከዛው ባለው ግን የዚህን የቀቀባ ዝርያ ጥራቱን ጠብቆ በባለሙያዎች ድጋፍና ክትትል እና በማህበራት በመታገዝ ቀጣይ በስፋት እንዲገባ የማድረግ እንትኑን ቀጣይነቱን የማረጋገጥ ስራ እንሰራለን ብለን እናስባለን። ትልቅ ስራ ሲሰራ እየሰራ ያለ ወጣት ተመራማሪ ነው አሁን ይዤላችሁ የምመጣው። እዚህ የስንዴ የቆላ ስንዴን በመስኖ የማልማት እንቅስቃሴው ላይም የበኩሉን አስተዋጽኦ አድርጓል እና አሁን እዚህ እየተሰራ ያለው እና በቀጣይ ምን ታስቧል እንደ ምርምር ማዕከል ከምርምርና ስርጸት አኳያ ምን የታሰበ ነገር አለ የሚለውን ራሱን በማስተዋወቅ ይጀምርልናል እና ተከታተሉት። እሺ፣ አመሰግናለሁ። ስሜ አበረ ኃይሌ ይባላለሁ። የማህበራዊ ምጣኔና ግብርና ኤክስቴንሽን ተመራማሪ ነኝ። ያው እንግዲህ በዋናነት ይህን ስራ በሰፊው የስንዴ ስራ የሰራንበት ዋነኛውና ትልቁ ምክንያት እንግዲህ ብዙ ጊዜ ስንዴን እንደ ሀገር ከውጭ ነው የምናስገባውና የምግብ ዋስትናን ከማረጋገጥ አኳያ በተለይ በመስኖ አካባቢዎች እንደዚህ አይነት ሰፋፊ የመስኖ ስራዎችን ብንሰራ ስንዴ ላይ በከፍተኛነት ሀገር ውስጥ ያንን የሚያስፈልገንን ወጪ መሸፈን እንችላለን ከሚል አኳያ የሰራ ስራ ነውና እንግዲህ እንደ ግብርና ኤክስቴንሽን በዋናነት ይህን ቴክኖሎጂ ይህን የመስክ ቀን ስናዘጋጅ በዋናነት ያሰብንበት ምክንያት ምንድን ነው? ይህን ቴክኖሎጂ የተለያዩ አጋር አካላቶች አይተው እና ጎብኝተው ይህንን ወደ ሌላ ቦታ እንደየአካባቢው ተጨባጭ ሁኔታ ወስደው እንዲተገብሩትና ግብርናው በራሱ በግብርና ኤክስቴንሽኑ ክንፍ በሰፊው ካሁን በኋላ ምርምር መነሻ ቴክኖሎጂን አቅርቦ ይህን ያህል ካሳየ ግብርና ኤክስቴንሽኑ ደግሞ በሰፊ
የሚሰራበትን ሁኔታ ለማሳየትና እያንዳንዱ ስቴክሆልደሮች የራሳቸውን ተሳትፎዊ ሁኔታ በማድረግ ይህን ቴክኖሎጂ ወሌላ ቦታ ወስደው እንዲተገብሩልን ከማድረግ አኳያ ነው ማለት ነው። ያው ውስጥ እንግዲህ በርካታ አርሶ አደሮች ተሳትፈዋል እና እኔ ግን እዚህ ያየሁኝ አንድ ወጣት ልጅ በጣም የሚገርም እና ለሌሎች ወጣቶች አርአያ የሚሆን እና እዚህ ጋር አንዱ ተሳታፊ ነው እዚህ ስንዴ ልማቱ ላይ እና እንደው ምን እንዳየና ምን እንደተሰማው በቀጣይስ እዚህ ላይ ያለው ነገር ተስፋውስ ምንድን ነው የሚለውን ይነግረናል። ራሱን አስተዋውቀው እስቲ። ራስን አስተዋውቀን። መሰለ ዝናቢ። ኦኬ። እስቲ ስራው እንዴት አየው የስንዴው ልማት? ስንዴው እንግዲህ ያው ለኛ አሪፍ ነው ብለናል። ኦኬ። ጥሩ ነው አይደለ? አዎ። ምንድነው አሁን እዚህ ጋር እንደው እንደ ችግር የሚነሳው ነገር? እንደ ችግር ያው ስንፍና ነው። ስንፍና ካጠበቅ ካለው ለውጥ አይደል? አዎ። ጠብቀ ከሰራህ ውጤታማ ትሆናለህ። አዎ። በቀጣይስ ይሄን ለማስፋት እንደው አሁን አርሶ አደሩ ከዚህ በፊት እንደ እዚህ ተዘርቶ አቅም የመጀመሪያ ነው እና በዚህ የሚንቀሳቀሱ አርሶ አደሮች አሉ፣ ሌላ ነገር እምቢ ብለው የዘሩ አሉ እና አሁን ሲያዩ ምን የተሰማቸው የሰማሁ ነገር አለ? በዘራን ይላሉ። ያማ ተስፋ እንትን ቁጭት አድሮባቸዋል።